እሺ ልጆች ከዚህ ቀጥሎ ታዋቂ ሰዎች በኢትዮጲስ በሚለው ፕሮግራማችን ስለ አንድ ሩሲያዊ ገጣሚ ነው የምንነግራችሁ። ይህ ሩሲያዊ ገጣሚ ኢትዮጲያዊ ትውልድም እንዳለበት ይነገራል። እስቲ ከዚህ ቀጥለን እንከታተል። አሌክሳንደር ፑሽኪን በአለማችን የታወቀ ሩሲያዊ ገጣሚ ነው። የተወለደውም እንደ አውሮፓውያን አቆጣጠር በ1799 ነው። የፑሽኪን ቅድመ አያት አብርሃም ሃኒባል የሚባሉ ሲሆኑ ኢትዮጵያዊ ናቸው። በዛን ዘመን ኢትዮጵያዊውን አብርሃም ሃኒባልን ቱርኮች ማርከው ከወሰዷቸው በኋላ ለሩሲያዊው ንጉስ ታላቁ ጴጥሮስ ሰጧቸው። አብርሃም ሃኒባልም በዘመኑ ከነበሩ የጦር መሪዎች አንዱ ነበሩ። እኒሁ ሰው ከአንዲት የልጅ ልጃቸው አሌክሳንደር ፑሽኪንን አገኙ። ፑሽኪን ህፃን እያለ ሞግዚቱ ተረት ያወሩለት፣ እንቆቅልሽም እየጠየቁ ያጫውቱት ነበር። በዚህ የተነሳ ተረት የመተረክ ከፍተኛ ፍቅር አደረበት። ይህም ምኞቱን እውን ለማድረግ መፍጨርጨር የጀመረው ገና ተማሪ ሳለ ነበር። ፑሽኪን በ12 ዓመቱ ሊሴ የሚባል ትምህርት ቤት ገባ። ትምህርት ቤቱ በተለይ ለመሳፍንት ልጆች የተከፈተ ነበር። መምህራኖቹ የተመረጡና ጎበዞች ናቸው። ከመምህራኖቹ መካከል አንዳንዶቹ ንጉሳዊውን ስርዓት የሚቃወሙ ናቸው። ይህን አስተሳሰባቸውንም በግልጽ ይናገሩ ስለነበር የአንዳንድ ተማሪዎችን ልብ መማረካቸው አልቀረም። ከነዚህም መካከል አንዱ ፑሽኪን ነው። ማራኪ የሆኑ በርካታ ግጥሞችና ሌሎች ጽሑፎችን በእነዚህ መድረኮች ላይ አቅርቧል። ያን ጊዜ ከጻፋቸው ግጥሞች መካከል ብዙዎቹ ዛሬም ተወዳጅ ናቸው። ፑሽኪን የመጀመሪያ የግጥም መጽሐፉን ያሳተመው በ15 ዓመቱ ነበር። ከዛም በኋላ በ21 ዓመቱና ከዛ በኋላ በጣም በርካታ መጽሐፎችን ማሳተም ጀመረ። መጽሐፎቹም እጅግ ታዋቂነትን አተረፉለት። ፑሽኪን ትምህርቱን ጨርሶ በአገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ማገልገል ጀመረ። ወቅቱም ንጉሳዊውን አገዛዝ የሚደግፉና የሚቃወሙ ወገኖች የተፋጠጡበት ነበር። ፑሽኪንም ንጉሳዊውን ስርዓት የሚቃወሙ በርካታ ግጥሞችን አወጣ። ከነዚህም ጥቂቶቹ ንጉሱ ዘንድ ደረሱ። ንጉሱም በዚህ በጣም ተቆጣ። ፑሽኪንን ከአካባቢው ርቆ በግዞት መልክ በስራ ላይ እንዲቆይ አዘዘ። ፑሽኪን በግዞት ላይ ሳለ የተቃውሞ ጽሑፎችን ማውጣት ባለማቆሙ ከስራ ተባረረ። ስራ አጥም እንደሆነ ገጠር ወደሚኖሩት ቤተሰቦቹ ዘንድ ሄደ። ነገር ግን ከቤተሰቦቹ አንዳንዶቹ ከመንግስት ጋር ያጋጨናል የሚል ስጋት አደረባቸው። በመሆኑም ቁጥጥር ያደርጉበት ጀመር። የፑሽኪንም ኑሮ መራራና የከፋ ሆነ። በመጨረሻ ገጣሚው በዚህ አይነት መኖር እንደማይችል ተገነዘበ። በመሆኑም ንጉሱ ይቅር ይለው ዘንድ ጥያቄ ያቀረበ። ይቅርታም ተደርጎለት በ1830 ወደ ሞስኮ ተመለሰ። ከጥቂት ዓመታት በኋላ ፑሽኪን ለታሪክ ጸሐፊነት ተመረጠ። በከተማው ያሉት መኳንንትም ፑሽኪንን የሚያዩት በጥርጣሬ አይን ነበር። እንዲያም ሆኖ ፑሽኪን እያዘጋጀ የሚያወጣቸው መጽሔቶችና ጋዜጦች አገዛዙን የሚቃወሙ ነበሩ። በዚህ ምክንያት ንጉሱ ይበልጥ ተናደደ። በእጁ የሚወድቅበትንም ቀን ሲያመቻች ቆየ። ቆይቶም ዳንቴስ ከሚባል ፈረንሳዊ መኮንን ጋር ፑሽኪን ፍልሚያ እንዲገጥም ተደረገ። ከዚያም ፑሽኪን ሆዱ ላይ ተመቶ ቆሰለ። ከሁለት ቀናት በኋላ ከዚህ ዓለም በሞት ተለየ። ፑሽኪን ከተቃውሞ ጽሑፎቹ በተጨማሪ ፍቅር ነክ በሆኑ ግጥሞቹና ቀኔዎቹ እጅግ በጣም ታዋቂነትን አትርፎ ነበረ። ፑሽኪን ከዚህ ዓለም በሞት ቢለይም የሰራቸው አብዛኞቹ ግጥሞቹ ወደ ሙዚቃ ተቀይረው ብዙ ሙዚቀኞች አቀንቅነዋቸዋል። ስሙም ለዘላለም በታሪክ ሲወሳ ይኖራል። ልጆቻችን ለአመታት ሲዝናኑበት የነበረ ቦታ እምቢልታ። ምን ልጆቻችን ብቻ፣ ቤተሰቦችም ወላጆችም መጣችሁ፣ ራሳችሁን አስደስታችሁ ልጆቻችሁም ተደስተው ነበር የምትሄዱት። ታዲያ በኮቪዱ ምክንያት ለተወሰነ ጊዜ ተራርቀን ነበረ። እምቢልታ ጀመረ። አትቸኩሉ፣ መጋቢት 12 እሁድ ቀን ነው የሚጀምረው። ሰርከስ እናያለን፣ ቲያትር እናያለን፣ ፊልም ብዙ ዝግጅት
እናያለን። አሁን ፎላጆች ጥያቄ መሰረት እኛም ደግሞ በደንብ አስበንበት በየሳምንቱ እሁድ እሁድ ዝግጅታችንን ልንጀምር ነው። እንዴ አንድነት ኮቪዱ መች ጠፋ? ኮቪዱ እንዳልጠፋማ አውቃለሁ። ኢትዮጲስ ፎላጆች ጥንቃቄ እናደርጋለን። እንዴ ምን አሳያችሁ? አስፈላጊውን ጥንቃቄ እናደርጋለን። ምን እናደርጋውን ጥንቃቄ? ኑ እንከተል። ኑ ልጆች፣ አረ ልጆች፣ ኑ ኑ ኑ ኑ። ማስካችንን እናደርጋለን። ሙቀታችን ይለካል። እጃችንን በውሃና በሳሙና ሙልጭ አድርገን እንታጠባለን። ሳኒታይዘር ምን እንጠቀማለን? ኮሜዲያን አስረስ በቀለ እናንተን ወላጆችን ቤተሰቦችን ለማስደሰት በየሳምንቱ እዚህ ይገኛል። እንዳትቀሩ፣ ሁላችሁም ተጋብዛችኋል። ወደ ኢትዮጲስ ኑ ኑ።